በጌታ የተወደዳችሁ የኢትዮጵያ ቃሊዮት ቤተክርስቲያን አባላት እና ምእመናን እንደሚታወቀው በኢትዮጵያ ቤተ ቤተክርስቲያን በዚህ አመት ጀምሮ የሚቀጥለው አመት የመሪዎች የምርጫ ጊዜ እንደሆነ ይታወቃል አጥቢያዎች መጀመሪያ መሪዎቻቸውን ሽማግሌዎችን ይመርጣሉ ከዛ በኋላ በህብረቶች ደግሞ ምርጫ ይደረጋል ህብረቶች ምርጫ ካደረጉ በኋላ በቀጠና ምርጫ እናደርጋለን። ከዛ በኋላ የሚቀጥለው መጋቢት ላይ እንደ ጌታ ፈቃድ የጠቅላላ የቃሎት ቤተክርስቲያን መሪዎች ምርጫ ይደረጋል መሪዎች በምንመርጥበት ጊዜ በእግዚአብሔር ቃል መሰረትና በቤተክርስቲያናችን መተሪያ ደንብ መሰረት እንደምንመርጥ ይታወቃል ስለዚህ እግዚአብሔር ቃል ስለ መሪዎች ምን ይላል ምን አይነት መሪዎች ቤተክርስቲያንን ሊመሩ ያስፈልጋል መንፈሳዊ ብቃታቸው ምን መምሰል አለበት ህይወታቸው ምን መምሰል አለበት ኃላፊነታቸው ምንድን ነው የሚለውን ነገር እንደ እግዚአብሔር ቃል ምርጫዎችን እንድናካሄድ ትክክለኛ መሪዎችን በቦታቸው ላይ እንዲመጡ ለማድረግ አንደኛ በትጋት መጸለይ ያስፈልጋል ሁለተኛ ቃሉ የሚለውን አውቀን በቃሉ መሰረት መሪዎችን ልንመርጥ ስለሚያስፈልግ በህይወት ቴሌቪዥን በተከታታይ የቤተ ክርስቲያን መሪዎች ምን መሆን እንዳለባቸው ምን አይነት ሰዎች ምን አይነት ባህሪ ምን አይነት ብቃት እንደሚያስፈልጋቸው ትምህርት ለመስጠት አስበናል እነዚህን ፕሮግራሞች በንቃት እንድትከታተሉ በዚህም መሰረት ምርጫዎች እንዲደረጉ መሪዎችም ደግሞ ለመሆን የተጠራን ሰዎች ራሳችን በነዚህ እንድንመዝን እንድናዘጋጅ አደራ ለማለት ወዳለው ይህን ፕሮግራም በተለያዩ አስተማሪዎች እናቀርባለን በንቃት እንድትከታተሉን በጌታ ፍቅር እንጠይቃለን አመሰግናለሁ ለቤተ ክርስቲያን መሪነት መንፈሳዊ ብቃት ያላቸው መሪዎች ያስፈልጋሉ በሚል አ አጢሞቴዎስ ምዕራፍ 3 ከቁጥር አንድ እስከ ሰባት ባለው ውስጥ እየተማርን ነበር በዚያ እንቀጥላለን በመጨረሻ የተነጋገር ነው ለማስተማር የሚበቃ የምል ነበር ኤጲስቆጶስ ለማስተማር የሚበቃ መሆን አለበት ያምን ማለት እንደሆነ አይተናል አሁን ደግሞ ቀጥለን የምንነጋገረው ጳውሎስ ምንላል የማይ የማይሰክር ይላል የማይሰክር ኤጲስቆጶስ የማይሰክር ሊሆን ይገባል በእርግጥ ይህ ሀረግ አከራካሪ ቢሆንም በአዲስ ኪዳን ወይንን ጠጥቶ መስከር ግን ትልቅ ኃጢአት እንደሆነ ይነግረናል በዚህ ጉዳይ ላይ የማይሰክር በሚለው ና አዲክትቱ ዋይን የሚለው ማለት ነው አንዳንድ የእንግሊዝኛ ቅጂዎች በዚህ ጉዳይ ላይ የተለያዩ ጥያቄዎች ልነሱ ይችላሉ በዋናነት ብዙ ጽሁፎችም እንደሚያመለክቱ ሁለት ጥያቄዎች ልነሱ ይችላሉ ብዬ ገምታለሁ ጳውሎስ ራሱ በአንዲያ ጢሞቴዎስ 523 ወይን እንዲጠጣ ፈቅዶ የለም እንዴ የሚሉ ጥያቄዎች ወይም ደግሞ የሚል ጥያቄ የሚያነሱ ሰዎች አይጠፉም ሁለተኛው ደግሞ አዲስ ኪዳን አትስከር ነው እንጂ አትጠጣ መቼ አለ የሚል ነው እንግዲህ መጽሐፍ ቅዱስ ውስጥ ወይም ጳውሎስ በዚህ በአንድ ጢሞቴዎስ ምዕራፍ አምስት 23 ውስጥ የተጠቀሰው ወይን እውነት ዛሬ ከሚጠጡት መጠጦች ጋራ ልናወዳድረው እንችላለን ወይ የሚል ሞጋች ማንሳት ይቻላል ለምሳሌ ያ በዚያ ዘመን የነበረው ወይን ጳውሎስ ጢሞቴዎስን እንዲጠጣ የነገረው ወይን ከዛሬው ውስኪ ወይም ጂን ጠጅ አረቄ ወይም ደግሞ ቮድካ ቢራ ጋራ ተመሳሳይነት ያለው ነው ወይ የሚለውን መከራከሪያ ማንሳት ይቻላል እኔ መጠጠጥ አልጠጣውም ለወደፊትም አልጠጣም ስለዚህ ይሄ ይሄ ጥያቄ ከዚህ ይሄ ውስኪ ጂን ጠጅ አረቄ ቮድካ ወይም ቢራ ጋራ ተመሳሳይነት አለ ወይ ለሚለው ተመሳሳይነት ያለው አይመስለኝም ጥቂት ወይን ጠጅ ነው ያለው እንጂ ወይን ጠጅ ጠጣ አይልም ወይም ደግሞ ለሆዲ በሽታ እንጂ ሁልጊዜም ጠጣ አላለውም ሁልጊዜ እንዲጠጣ ትእዛዝ እየሰጠ አይደለም ጥቅሱን ማንበብ እንችላለን ስለ ሆድህና ስለ በሽታ ብዛት ይላል ጥቂት የወይን ጠጅ ጠጣ እንጂ ወደፊት ውሃ ብቻ አትጠጣ ነው የሚለው ስለዚህ ይሄ ጥቅስ ቀጥታ በፈለግነው ጊዜ በቀኒውን በማታ ወይም ደግሞ በተለያየ ፓርቲ ጉባኤዎች ተገናኝተን መጠጥ እንድንጠጣ አይነግረንም ጳውሎስ አውዱን በሚገባ ማየት ያስፈልጋል ስለዚህ ምናልባት ይቅርታ ያደረግልኝና እጅ የማይሞላ ክርክር ወይም ደግሞ አፍ የማይሞላ ክርክር እንዳይሆን ማለት ነው እዚ ጋር ነቅሶ ነው የተናገረው ስለ ሆድ ና ስለ በሽታ ነው ያለው አንደኛ ስለዚህ ጢሞቴዎስ በዚያ ዘመን ሊታመም ይችላል በአገልግሎት በሄድበት ሁሉ የሚጠጣቸው የሚበላቸው ነገሮች ለሆዱ ህመም ሊያመጡበት እንደሚችሉ ምንም ጥርጥር የለውም ሌላው ደግሞ ጥቂት ወዮን ጠጅ አለ እንጂ ብዙ ጠጣ እንደፈለክ ጠጣ አላለም ስለዚህ ይህ ጥቂት ማለት ምን ያህል ነው ጳውሎስ እዚህ ጋር መልስ አይሰጠንም አንድ ሰው ላለመመስከር ደግሞ ምን ያህል መጠጣት አለበት ለዚህ መልስ የለውም ሁሉም ሰው እኩል የሆነ ወይም የተመጠነ ፍላጎት ወይም ደግሞ ያለመመስከር ችሎታ እንዳለው በምን ልናውቅ እንችላለን ከመጠጣትና ደግሞ ካለመጠጣት ደግሞ የቱ ይሻላል ብለን መጠየቅ ያስፈልጋል ዛሬ ለሆድ በሽታ መድኒቱ ወይን ጠጅ ብቻ ነው ወይ ሌላ መድኒት የለም ስለዚህ ለምን ወደ ወይን ጠጅ እንሄዳለን ብዙ የህክምና ተቋማት አሉ ስለዚህ ለሆድ በሽታ መድኒት ሰርተዋል ስለዚህ ሌላ መድኒት መጠቀም አይቻልም ወይ ሌላ አንዳንድ ሰዎች ትንሽ ደስ እንድለን የሚሉ ደግሞ ሰዎች አሉ የአማኝ ደስታ በመጠጣት ነው በመብላት በመጠጣት ነው ወይ እነሆ የአማኝ ደስታ የሚመሰረተው በክርስቶስ ኢየሱስ አይደለምን ምክንያቱም በኢየሱስ ክርስቶስ ደስ ይበላችሁ ይላል መጽሐፍ ቅዱስ እንዲሁም አንዳንድ ሰዎች ደግሞ ከወገኖች ጋራ እና ከቤተሰብ ጋራ መደሰቻ ቦታ ሌላ የለምን ለምሳሌ ወገኖች ከመጽሐፍ ቅዱስ ይቅታ ለመጠጣት ከመሰብሰብ በሌላ ጉዳይ መሰብሰብ አይችሉም ለማምለክ አብሮ ለመጸለይ ለመጫወት ቡና አብሮ ለመጠጣት ሰዎች መሰብሰብ ይችላሉ ሌላው በጣም አስፈላጊ ደግሞ ለሌሎችስ ማሰናኪያ አይሆንም ኔ ብለን መጠየቅ አስፈላጊ ነው ይህንን መልስ ለመስጠት በእርግጥ የቃሉን ቀዳማዊ ወይም ደግሞ ኦሪጂናል ፍቺ ማወቅ ለዚህ እጅግ ይረዳል ቃሉ በሁለት ጣምራ ቃላት የተመሰረተ ነው እና ቃሉ ፓራይኖን ነው የሚለው ፓራ ና ኦይኖን ወይም ኦይኖስ በሚል ቃል ቃላት የተመሰረተ ነው ፓራ ማለት አጠገብ ማለት ነው ኦይኖስ ወይም ኦይኖን ማለት ደግሞ ወይን ማለት ነው ሁለቱም ሲጣምሩ ወይን አጠገብ ማለት ነው ወይም ደግሞ በወይን አጠገብ በወይን ጠጅ አጠገብ መገኘት ማለት ነው ከሪሰ ጉዳያችን ጋር ደግሞ ከያያዥ በወይን አጠገብ ወይም ደግሞ ወይን ጠጅ አጠገብ ወይም ደግሞ በሚያሰክሩ መጠጦች አጠገብ ጉባኤ ረዘም ያለ ጊዜና ተከታታይ የሆነ ጊዜ መቀመጥን አብሮ መምጣትን የሚያመለክት ነው ስለዚህ ለቤተ ክርስቲያን መሪነት የሚፈለግ ለአመራር የሚፈለግ ኤጲስቆጶስ በወይን አጠገብ ለረዥም ጊዜ በተከታታይ ጊዜ መቀመጥ የለበትም ምክንያቱም በወይን አጠገብ ከሆነ ሊፈተን ይችላልና ስለዚህ ነው ፓራኦይኖስ የሚል ቃል በእቅድ ነው የተጠቀመው ሐዋርያ ቅዱስ ጳውሎስ ስለዚህ የአልኮል መጠጥ ወደሚዘወትርበት ደጋግሞ ከሄደና አንድ ሰው ረጅም ጊዜ ከተቀመጠ ብዙ ሊጠጣ ይችል ይሆናል እዛም ደግሞ ሊሰክር ይችል ይሆናል ለሌሎችን ማሰናከያ ሊሆን ይችላል ለቤተክርስቲያን መሪነት የሚታጭ ሰው አስካሪ መጠጥ ቤቱም ቢሆን አምጥቶ መጠጣት የሚመከር አይደለም ወይም ደግሞ የአልኮል መጠጥ አንዳንዴ በአረቄ ብርጭቆ አድርጎ ወይም ደግሞ በለስላሳ ጠርሙዝ አድርጎ ህዝብን ለማታለል የሚጠጡ ሰዎች አሉ በየትኛውም መንገድ ይሁን መጠጣት መጠጣት ነው ስለዚህ በተለይ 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 ለቤተ ክርስቲያን ለመምራት የሚታጩ ሰዎች መሪዎች ሽማግሌዎች ኤጲስቆጶሳት መጋቢዎች ያለመጠጣት አይመረጥም ወይ ስለዚህ ከአልኮል መጠጥ ነፃ የሆኑ ወይም የራቁ ሰዎች በመካከላችሁ አሉ እነዚያን ሰዎች ለቤተ ክርስቲያን መሪነት እንድንመርጥ ጳውሎስ ይሄን የመሰለ መስፈርት ይሰጣል ስለዚህ ከተጠጣ ያለ መስከር አይቻልም ላለመስከር ደግሞ ምን ያህል መጠጣት ምን ያህል ከፍ ምን ያህል ዝቅ አድርገን መጠጣት አለብን የሚለውን ጥያቄ መመለስ ያስፈልጋል ስለዚህ መልሱ ጳውሎስ ኤጲስቆጶስነትን የሚፈልግ ሰው ወይም ደግሞ ለዛ አገልግሎት የሚታጭ ሰው ከመጠጥ የራቀ ከመጠጥ አጠገብ የራቀ ሊሆን ይገባል ሌላው ቀጥሎ በጣም የሚገርም ደግሞ ቃል ምን የሚል አለ የማይጨቃጨቅ ይላል የቃሉ ቀጥተኛ ትርጉም በጣም የሚገርም ነው አጥቂ የሚለውን ቃል ነው የሚያመለክተው ይሄ ደብዳቤ በተጻፍበት ጊዜ ወይም በነበረው ባይል ሰዎች በሰዎች ወይም በሁለት ሰዎች መካከል የተፈጠሩ የቃላት ሙግት አንዱ አንድኛውን ለማሸንፍ በሚያደርገው ግብግብ ወይ በቃላት ወይም ደግሞ በአካል ወይም ፊዚካሊ በእጅ ሊሆን ይችላል ቡጢ ሊሰነዝር ይችላል የቃላት ቡጢ አለ ስድብ ሊሆን ይችላል ማንጋጠጥ ሊሆን ይችላል ስለዚህ የቃላት ቡጢ ያ እየሞቀ ወይም ደግሞ ከፍ እያለ እየጦዘ ሲሄድ ደግሞ አካላዊ ቡጢም በቦክስ ሊመታ ይችላል ጳውሎስ በእንደዚህ አይነት በጥቅም ላይ ለምሳሌ በዚያ ዘመን ትግል ይታገላሉ በሮማ ዘመን የታወቀ ነው በስቴዲየም በተለያየ ህዝብ በሚሰበስብበት ቦታ ሰዎች ከሰዎች ጋር ትግል ያደርጋሉ እንስሳት ሰዎች ከእንስሳት ጋር ትግል ያደርጋሉ በተለይ ሰዎች በተለይ ቦክስ የሚባለውን ስፖርት ሲቧቀሱ አንዱ ሌላኛውን ለምሳሌ የሚያናድድ የሚያበሳጭ ቋንቋ ብናገር ተናዶ ከፍተኛ ቡጢ ሊሰነዝር ይችላል ስለዚህ በዚያ ምክንያት ሰው ሊጎዳ ይችላል ማለት ነው ይሄ ማለት በዚህ አሁን በምንነጋገረው ርዕሰ ጉዳይ ላይ የራስን ሀሳብ ሌላ ወገን እንድቀበል አስፈላጊ ከሆነ የቃላት ቡጢ ሊሰነዝሩ ይችላሉ ከዚያ ካለፈ ደግሞ ንትርኩ ከጦዘ ከመምታትም ወደኋላ አይሉም ስለዚህ በጣም አስፈላጊ ነገር ነው ተመልከቱ ወገኖች ጳውሎስ የማይጨቃጨቅ መሪ ሲፈልግ ወይም ደግሞ መሪ የማይጨቃጨቅ መሆን የለበትም ስል በጣም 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 አስፈላጊ ማለት ነው የዚህ በጭቅጭቅ ማሳመን የሚፈልግ የሽማግሌ አባል ሌላውን ሽማግሌ በሚጎዳ ወይም ከቡጢ ባላነሰ ቃል ልናገር ይችላል እንደዛ አይነት መሪ ለቤተ ክርስቲያን መሪነት አይገባም ነው የሚለው ጳውሎስ የሌላውን ሰው የግል ህይወት የግል ስብና ወይም ደግሞ ደካማ ጎን በአሽሙር መንካት በእንደዚህ መንገድ ማጥቃት በጣም መደገኛ ነው ይህ የሚሆነው ደግሞ ሌሎች ሽማግሌዎች እንደዚህ አይነት ጭቅጭቅ ፈርቶ የዚህን ተጨቃጫቅ ሽማግሌ ሀሳብ በማንኛውም ጊዜ ያለምንም ጥያቄ እንዲቀበሉ ለማድረግ ነው እንደዚህ አይነት ቃል ይህን ለመግለጽ ነው ይሄ ቃል በጥቅም የዋለው እንግዲህ ብዙ ጊዜ ወገኖች ይህ ጭቅጭቅ የወይንጠጅ የወይን ጠጅ በሚያዘትሩ ሰዎች አካባቢ ስለሆነ ለዚህ ነው ጳውሎስ የማይሰክር ሰው ካለው ቀጥሎ ይህን ቃል የተጠቀመው ማለት ነው የእግዚአብሔር ቃል ቃል እንደዚህ አይነት ስርዓት ያስተምረናል እንዳንጨቃጨቅ እንዳንታረክ ይነግረናል በነገራችን ላይ ለሚመናንም ለሁሉም አገልጋዮች የሚሆን ቢሆንም በተለይ በተለይ ደግሞ ቤተ ክርስቲያንን ከሚመራ መሪ በጣም በጣም አስፈላጊ ነው ማለት ነው እንግዲህ ይህ ሰው በቃላት ቡጢ ይሁን በአካባቢ በአካላዊ ቡጢ የእግዚአብሔርን ስራ መስራት አይችልም ወይም ደግሞ የእግዚአብሔር ስራ በእንደዚህ አይነት መንገድ ሊሰራ አይችልም ስለዚህ የሚመናን ተጨቃጫቂ የሆነን ሰው ወደ መርነት ማምጣት አይገባቸውም ጳውሎስ ይህንን ነው ምነግረን ቀጥሎ የማይጨቃጨቅ ካለ በኋላ ምንድን ነው ያለው ነገር ግን ገሬ ሆነ ይላል ነገር ግን ገሬ ሆነ ይላል እና ይህ አረግ ነገር ግን በሚለው አገናኝ ቃል ወይም ደግሞ ተቃርናዊ አገናኝ ቃል ነው የሚጨቃጨቅ የሚለውን ገር ከምለው ጋራ የሚያቃርንን ማለት ነው ሁለቱም ቃላት ይቃረናሉ ስለዚህ ተጨቃጫቂ መሆን የለበትም ኤጲስቆጶስ ግን በዚያ ፈንታ ወይም በተቃራኒ ወይም በአንጻሩ ምን መሆን አለበት ገር መሆን አለበት ስለዚህ የሚቃረነው ደግሞ ለምንድን ነው የሚጨቃጨቅ ሰው የእግዚአብሔርን ስራ አይሰራም ገር የሆኑ ሰዎች ስራ ይሰራሉ ስለዚህ ኤጲስቆጶስ ገር የሆነ እንጂ የሚጨቃጨቅ ሊሆን አይገባም ለማለት ነው ስለዚህ ይህንን ቃል በሁለት መልክ ማየት እንችላለን ገር ማለት ምን ማለት መሰላችሁ የሌሎችን በደል በቀላሉና በፍጥነት ይቅር የሚል ነው ገርነት የሌሎችን በደል የሌሎችን ስተት የሌጆችን ደካማ ጎን በእውነ ጉዳይ ደክመው ቢገኙ ስተው ቢገኙ በቀላሉና በፍጥነት ይቅር ማለት የሚችል ሰው እሱ ገር ሰው ነው ይሄ በጣም አስፈላጊ ነው በኤጲስቆጶስ በፍጥነትና በቀላሉ ይቅር ሊላቸው የሚገቡ ወይም ደግሞ እንድል የሚያስገድዱ ብዙ ነገሮች አሉ በአመራር ውስጥ ገር የሆነ ሽማግሌ ከቃላት ቡጢ የሚሆን በአካላዊ ቡጢ ያጠቃውን የሌላኛውን ሽማግሌ ይሁን ሌላ ሰው ይቅር ለማለት የማይከብደው ሰው መሆን አለበት እንደዚህ አይነት ሰዎችን ቤተ ክርስቲያን ይሁን በማህበረሰብ መካከል ማግኘት እንዴት መታደል ነው እንዴት መታደል ነው ሌላው ደግሞ በቀላሉ ወይም በፍጥነት ይቅር የሚል ብቻ ሳይሆን ገር የሆነ ሰው ወይም ሽማግሌ ማንኛውንም ነገር በምክንያታዊነት ሪዝነብሊ በምክንያታዊነት የሚመለከት ማለት ነው ይህ ማለት ምን ማለት ነው ለምሳሌ እንዲህ ሊሆን ይችላል አጀንዳዎችን ወይም ርእሰ ጉዳዮችን ሽማግሌ ከሆነበት ይሄ ሰው ሽማግሌ እንዲሆን ከተጠራበት አላማ ጋር ብቻ እንዲመለከት የሚችል ማለት ሊመለከት የሚችል ማለት ነው ለምሳሌ ከሚመራት ቤተ ክርስቲያን ራእይና ተሊኮ አንጻር ሊሆን ይችላል ከቤተ እምነቱ አስተምሮ ጋር ሊሆን ይችላል ወይም ደግሞ በሰዓቱ ከተያዘው አጀንዳ ጋራ የተገናኘ ሊሆን ይችላል ስለዚህ ይህንን አጀንዳ በምክንያታዊነት ማየትን ሚላሽ መስጠትን ይመለከታል ማለት ነው ወይም አጀንዳዎች ርዕሰ ጉዳዮች ሲመጡ እነዚህ አጀንዳዎች ወይም ርዕሰ ጉዳዮች ከመጡበት ፋይዳ አንጻር ወይም ደግሞ አጀንዳዎቹ ርዕሰ ጉዳዮቹ ካላቸው ፋይዳ አንጻር የሚመለከት ሰው ማለት ነው ይህ ገር ሽማግሌ ከሬሰ ጉዳዮች ይልቅ በሽማግሌዎች ለምሳሌ መካከል ከሁሉ ከፍ ያለውን ጌታ ያያል እንዲሁም ደግሞ የሽማግሌዎችን ጉባኤ አንድነትን እና ሰላምን መጠበቅን ከፍ አድርጎ ያያል ይሄ ገር ሰው ለዚህ ነው ገር ይሁን የተባለው ይህ ገር ሽማግሌ በእርሱ በኩል ካስያዘው ለምሳሌ አጀንዳ ይልቅ በሌላ መልኩ ሌሎች ስለያዙት አጀንዳ ወይም ስላስያዙት ሀሳብ ቅድሚያ ይሰጣል ማለት ነው በውይይት ወቅት የእርሱ ሀሳብ ከተሸነፈ በጸጋ ይቀበላል ገር ወይም ደግሞ የእርሱ ሀሳብ በሌሎች አጀንዳ ከተበለጠ ወደ ሌላ ጊዜ ያሻግራል እንጂ አይከራከርም አይጨቃጨቅም ስለዚህ እንደውም አጀንዳው ቢቀርም ምን የለውም ጉዳይ ጉዳዩ አይደለም ወይም ያልፈዋል እንግዲህ ስለዚህ በዚህ ምክንያት ይሄ ገር የሚለው መጽሐፍ ቅዱስ በተጻፈበት በዚያ ዘመን በሌሎች ስፍራም ተገልጿል ለምሳሌ ለፊልጵሱስ ቤተ ክርስቲያን ሚመናን የተደረገ ጥሪ አለ ለምሳሌ ፊልጵሱስ አራት አምስት ላይ ገርነታችሁ ለሰው ሁሉ ይታወቅላል ቲቶ ሚመናንን እንዲያስተምር በተቀበለው ትእዛዝ ውስጥ ይሄ ገርነት አለ ገሮች የማይከራከሩ እንዲሆኑ አሳስባቸው ይላል ጴጥሮስም እንዲሁ ሌሎች ገርነታቸው ጠማማ ለሆኑ ወይም ደግሞ ላላመኑ ጌቶቻቸውም እንዲገዙ ታዘዋል ምን ማለት ነው ገርነታቸው ወይም ገርነት ለሌላቸው ጠማማ ለሆኑ አሰሪዎች ማለት ነው ስለዚህ ጴጥሮስ በአንደኛው ጴጥሮስ ምዕራፍ 2 18 ላይ እንዲህ የምል ቃል ጽፏል ሎሌዎች ሆይ ይላል በሌላ ስፍራ ኤፌሶንም ፊልጵስስም ውስጥ ቆላሲስም ውስጥ ባሪያዎች ብሎታል ይህንን ሎሌዎች ሆይ ለበጎዎችና ለገሮች ጌቶቻችሁ ብቻ ሳይሆን ለጠማሞች ደግሞ በፍርሃት ሁሉ ተገዙ ይላል ጴጥሮስ እንደዚሁ ለአማኞች ከእግዚአብሔር ዘንድ ስለምትገኘው ጥበብ የጻፈበት ላይ ደግሞ እንዲህ ይላል ላይኛይቷ ጥበብ ይቅርታ ያቆም ማለት ነው ጴጥሮስ አይደለም። ላይኛይቱ ጥበብ ገር ናት ይላል እንግዲህ ይህ ገርነት ለሚመናን እጅግ አስፈላጊ ከሆነ ወይም ካስፈለገ ሚመናንን ለሚመሩ መሪዎች እንዴታ ወይም ደግሞ በምን ያህል ሊኖራቸው ይገባል ነው ጥያቄው እንግዲህ ይህ ገር የሆነ ሰው ለሽምግልና አገልግሎት ከመመረጡ ከመሰየሙ በፊት ይሄ ሰው በማህበረሰብ መካከል ጣበኛ ተጨቃጫቂ ነው ወይስ ገር ብለን መጠየቅ ያስፈልጋል በጎረቤቶቹ በሰላም ፈጣሪነቱ ነው የሚታወቀው ወይስ በጸባጫሪነቱ በቤት ውስጥ ቡጠኛ በትምህርት ውስጥ ቡጠኛ ነው ወይንስ ቤተሰቡን በምክንያታዊነት የሚመራ ሰው ነው ይታወቃል በስራ ቦታዎች ሰዎች በአስታራቅነቱ ወይም ታራቅነቱ ነው የሚያውቁት ይህንን ሰው በቤተ ክርስቲያን ውስጥ በሚያገለግለው የአገልግሎት ቡድኖች ውስጥስ በገርነቱ ወይም በተጨቃጨቅነቱ ነው ወይስ በየትኛው ነው የሚታወቀው እንግዲህ ወገኖች አሁንም በቤተ ክርስቲያን ውስጥ ችግር ተፈጥሮ ከሆነ ወይም ቢፈጠር መለያየት ተፈጥሮ ቢሆን ወይም ቢፈጠር የበለጠ አባባሽ ወይስ ከፋፋይ ወይስ አስታራቂ ሊሆን ይችላል ይህ ሰው እንግዲህ ይህ ሰው የት ይገኛል ይህን ሰው ፈልጉት አፋልጉት እንደዚህ አይነት ሰው በቤተ ክርስቲያን ውስጥ በሚመናን መካከል ለመሪነት ልናመጣው ስናስብ ፈልጉት ደግሞ ማፋልጉት በጣም እጅግ አስፈላጊ ነው እና የእግዚአብሔርን ቤት ለመምራት እጅግ በጣም አስፈላጊ ነው ቤተ ክርስቲያንን ለመምራት እጅግ በጣም አስፈላጊ ነው ሌላው ወገኖች ጳውሎስ ምዕራፍ 3 ቁጥር ሶስት ላይ ደግሞ ምንላል ይላል የማይከራከር ወይም ፒስብል አንዳንዶች ደግሞ ምን ይላሉ ና ይላሉ የማይጣላ ሰላማዊ የሆነ ናውጠኛ ያልሆነ ሰው ማለት ነው የዚህ ቃል ትርጉሙ ይህንን ነው ብዙ ቅጂዎች ይህን የማይጣላ ወይም የማይጨቃጨቅ እና የማይከራከር መካከል ያለ ልዩነት ለምሳሌ የማይጨቃጨቅ በሚለው መጀመሪያ በተወያየነው መሰረት ምናልባት የቃላት ወይም አካላዊ ቡጢ ሊኖር ይችላል በዚህኛው ግን የማይከራከር የቃላት ወይም ደግሞ የሀሳብ ጦርነት ብቻ ነው ሚሆነ የሚችለው ግን የሁለቱም አላማ ወይም ግቡ አንድ ነው የኔ ሀሳብ ካልሆነ የሚል ሰው ነው የሚጨቃጨቅ ሰው የሚከራከር ሰው ምን ሰው ነው ማለት ነው የኔ ሀሳብ ካልሆነ ሞቼ ይገኛለሁ የሚል ትርጉምን ነው የሚይዘው ጳውሎስ እንደዚህ አይነት ሰው ቤተ ክርስቲያንን ሊመራ አይችልም ነው በሌላ መልኩ ደግሞ የሌላው ሰው ሀሳብ የሌላኛውን ሀሳብ ካሸነፈ የአንድን ሀሳብ ያለ መቋቋም ወይም ደግሞ ያለ መገዳደር ማለት ሊሆን ይችላል ምን ማለት ነው የእኔ ሀሳብ የማይበገር ነው ቢሎ ያለማሰብ እና ያንን በአጸፋ ምላሽ ያለመስጠት ካለ በዚህ በሚጠቆም ሰው በሚሰየም ሰው ይህ ሰው የማይከራከር ነው ማለት ነው እንዲሁም ጭቅጭቅ ሲፈጠር ሰላም መፍጠር ወይም ማብረድ የሚችል ሰው በመጽሐፍ ቅዱስ ውስጥ ይህ ሀሳብ በተለያዩ ስፍራዎች ተገልጿል ለጭቅጭቅ ሲባል ጥራዝ ነጠቅ ሀሳቦች ወይም ቀይ ቃላ ስንጠቃ ውስጥ በመግባት ገደብ የሌለው ክርክር ውስጥ መግባት እጅግ በጣም አደገኛ ነው ቲቶ በአገልግሎት ውስጥ የወንጌልን እውነት የሚደግፍ ወይም ደግሞ የሚያጸና ውይይት ውጭ ከዛ ውጭ ተረት ተረት በሆነ ክርክር ውስጥ እንዳይገባ ጳውሎስ አስገንዝቦታል ለምሳሌ ቲቶ 39 እንዲህ ይላል ነገር ግን ሞኝነት ካለው ምርመራና ከትውልዶች ታሪክ ክርክርም ስለ ህግም ከሚሆን ጠብ ራቅ ይለዋል ለዚህ ነው ጢሞቴዎስንም መክሮታል ጳውሎስ እንደዚህ አይነት ይሄ ከምርመራ ከክርክር እንድርቅ አዞታል ሁለት አጥ ሞቶስ ሁለት ላይ ነገር ግን ጠብን እንዲያመጣ አውቀ ከሰነፎችና ካልተማሩ ምርመራ ራቅ ይሄ ምርመራ ክርክር ራቅ ማለቱ ነው እንደውም ክርክር መጽሐፍ ቅዱሳችን እንደውም ክርክር የሰነፍ ወይም ደግሞ የሞኝ ጥበብ የሌላቸው ሰዎች ባህሪ እንደሆነ መጽሐፈ ምሳሌ ውስጥ ብዙ ይናገራል በተለይ መጽሐፈ ምሳሌን በደንብ ብታጠኑ መሪዎች ቢታጠኑ ይሄ በጣም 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 አስፈላጊ መጽሐፍ ነው ለምሳሌ ምራፌ 15 ምሳሌ ቁጥር 18 ላይ በጣም እንዲህ ይላል በጣም የሚገርም ነው ቁጡ ሰው ጠብን ያነሳሳል ይላል አይታችኋል ጠብን ያነሳሳል ከፍ ያደረገዋል ትዕግስተኛ ሰው ግን ጸጥ ያሰኘዋል ላል። ተከራካሪ ተጨቃጫቂ ጠብን ምን ያደረጋል ከፍ ሲያደረግ ገርሰውስ ሰውስ ዝቅ ያደረገዋል ትዕግሥተኛ ሰው ወደ ታች ጸጥ ይላል ምሳሌ 1714 የጠም መጀመሪያ እንደውሃ አፈሳሰስ ነው ስለዚህ ጠብ ሳይበረታ አንተ ክሪክሪን ተው ይላል ስለዚህ ጠብ ከመምጣቱ በፊት ክሪክሪን ምን አርግ ነው የሚለው ተው ይላል እና አንድ ሊጨምር ምራፍ 17 ምሳሌ ቁጥር 19 አመፀን የሚወድድ ክርክርን ይወዳል ደጁንም ዘለግ የሚያደርግ ውድቀትን ይሻል ይላል ስለዚህ ወገኖች ክርክር ጠበኝነትን የሚያስከትል አደገኛ ባህሪ ነው ከሽማግሌዎች ይሄ አይጠበቅም እንደዚህ አይነት ሰው ወደ ሽምግልና እንዲመጣ የእግዚአብሔር ፈቃድ አይደለም መጻፍ ቅዱስ አይፈቅድም ስለዚህ በቤተ ክርስቲያን ውስጥ በሆነው ባልሆነው በረባ ባልረባ የቃላት ጦርነት የሚያነሳሱ ንግግር የሚያስረዝሙ የሚያጋግሉ ሐሳብ የሚያዘበራርቁ የሚያወሳስቡ አጓጉል የቃላት ሲንጠቃ የሚያበዙ ሰዎች ለመርነት አይፈለጉም አያስፈልጉም እንደነዚህ ሰዎች በማኅበረ ሚመናን መካከል ካሉ እንደየስርዓታችን እንደ አሰራራችን አትጠቁሙ ጥቆማም አስፈላጊ ጥቆማ እንደም ተጠቅሞ ራሱ መጥቶ ከሆነ አትምረጧቸው ይሄ በጣም በጣም አስፈላጊ ቃል ነው ቀጥሎ ደግሞ ሐዋርያው ቅዱስ ጳውሎስ አሁንም ቁጥር አራት ላይ ወደ ቁጥር አራት እንሄዳለን ምንድን የሚለው የማይሰክር የማይጨቃጨቅ ነገር ግን ገር የሆነ የማይከራከር ይልና ገንዘብን የማይወድ ይላል ፍሪ ሮም ላ ኔ በጣም የሚገርም ቃል ነው እና መጽሐፍ ቅዱስ አሁንም ይህን ቃል አዲስ ኪዳን በተጻፈበት ቃል ማየት እጅግ በጣም አስፈላጊ ነው አሁንም እነዚህ ቃላት በሁለት ቃላት የተመሰረቱ ናቸው የመጀመሪያው ፊል እና ላር የሚል ነው ስለዚህ ይ ማለት ፊላር ግሮስ ማለት የብር ወዳጅ ማለት ነው በጳውሎስ አገባብ ደግሞ ስስታም የሆነ ማለት ነው ስለዚህ ኤጲስቆጶስ ስስታም ያልሆነ ሰው ሊሆን ይገባል እያለ ነው በሌላ ቋንቋ ደግሞ የራሱ ያልሆነውን ገንዘብ ወይም ንብረት ለመውሰድ ወይም ለመጠቀም የማይጓጓ የማይመኝ ማለት ነው በአንጻሩ ደግሞ የሚጓጓ የሚመኝ መላ የሚፈልግ እቅድ የሚያወጣ የሌላውን ንብረት የሌላውን ገንዘብ ለመጠቀም የራሱ ለማድረግ የሚጓጓ ወይም የሚመኝ መላ የሚፈልግ እቅድ የሚያወጣ ሰው ለመሪነት አይሆንም በነገራችን ለመጽሐፍ ቅዱስ ስለ ገንዘብ ጠቃሚነቱን ብቻ አይደለም ስለ ገንዘብ ከገንዘብ ጋራ ስላለን ግንኙነት ወይም ደግሞ አስተሳሰብ እይታ አሉታዊ ነገሮችንም መጽሐፍ ቅዱሳችን ጽፏል ጥቂቶችን ለመቀበል ለማየት መጽሐፍ ቅዱስ የአዲስ ኪዳንን ብቻ እንኳ ብናይ ማለት ነው ለምሳሌ ገንዘብ ራሱ እንደ አንድ ጌታ ተጠቅሷል በማቶስ ወንጌል ምዕራፍ 6 14 ላይ ለሁለት ጌቶች መገዛት የሚቻለው ማንም የለም ይላል ወይም አንዱን ይጠላል ሁለተኛውንም ይወዳል ወይም ወደ አንዱ ይጠጋል ሁለተኛውንም ይንቃል ለእግዚአብሔርና ለገንዘብ መገዛት አትችሉም ይላል ደግሞ ገንዘብን መውደድ የመጨረሻው ዘመን ምልክት እንደሆነ ደግሞ ለተያጥሞቶስ 3 ላይ ሁለትና ቁጥር አራት ለሚላል ነገር ግን በመጨረሻው ቀን ሰዎች ገንዘብን የሚወዱ ይሆናሉ ይላል በቲቶ አንድ ሰባትም መሪ ያለ አግባብ ሚንዳ ወይም ሀብት እንዳያገኝ ነግሮታል ምን ይላል ሽማግሌ ይላል ሽማግሌ የሚሆን ሰው ነውረኛ ረብ የማይወድ ጳውሎስ ለጢሞቴዎስ ገንዘብን ለመውደድ አደገኛ ስለሆነ ገንዘብን መውደድ አደገኛ ስለሆነ ከዚያ እንድርቅ ነግሮታል አንዲያ ጥሞቶስ ምዕራፍ 6 ቁጥር 10 እና 11 ላይ 11 የመጀመሪያው ክፍል ገንዘብን መውደድ የኪፋት ሁሉ ስር ነውና አንዳንዶች ምን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይልና ቁጥር 11 እንዴል አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ ቅረብ አይልም ሽሽ ነው እንግዲህ በዚህ ጉዳይ አዋርያው ጳውሎስ በኤፌሶን ቤተክርስቲያን መጋቢ ለሆነው ጢሞቴዎስ ሊመክረውና ልጽፍ ብቃት ነበረው ነበረው ምክንያቱም የገንዘብ ፍቅር ያልነበረው እንደሆነ ራሱ ጳውሎስ በአገልግሎቶቹ አስመስክሯል በተለያየ ቦታ ቤተክርስቲያን በተከለበት በዞረበት ይህንን አስመስክሯል ለምሳሌ ምስክርነቱን ንስማል ሉቃስ የጻፈው በኤፌሶን ቤተክርስቲያን ታውቃላችሁ ጳውሎስ ሶስት ዓመት ነው የኖረው ረጅም በአገልግሎት ውስጥ ከተከላቸው ቤተክርስቲያናት ረጅም ዓመታትን ያገለገለው የት ነው በኤፌሶን ቤተክርስቲያን ነው በኤፌሶን ቤተክርስቲያን ሶስት ዓመት ውስጥ ባገለገለበት ከገንዘብ ፍቅር እንዴት ነፃ እንደሆነ ራሱ በአንደበቱ ጳውሎስ የተናገረውን ሉቃስ እንዲህ ብሎ ጽፏል ምንድነው ያለው ምዕራፍ 20 ቁጥር 33 የሐዋራ ሥራ ምዕራፍ 20 ቁጥር 33 ከማንም ይላል በጣም የሚገርም በጣም ከባድ ነገር ነው ይሄ እግዚአብሔር ይርዳ ነው የሚናገለግል አገልጋዮችን ሁሉ ይርዳን እግዚአብሔር እንዲህ ይላል ከማንም ብር ወይም ወርቅ ወይም ልብስ አልተመኘውም ይላል እነዚህ እጆቼ በሚያስፈልጉኝ ነገር ለእኔና ከእኛ ጋር ላሉት እንዳገለገሉ እናንተ ታውቃለች ተመልከቱ የኤፌሶን መሪዎች ምልጢን ወት የምትባል ቦታ ጠርቶ ቁጭ አርጓቸው እናንተ ታውቃላችሁ ምስክር ናችሁ እነዚህ እጆቼ ለእኔና ከእኔ ጋር ላሉት እንደሰሩ እናንተ ታ ምስክር ጌታን አልጠራም አይገርምም ጌታን አልጠራም የኤፌሶን መሪዎችን እንዴት ምሳሌ እንደሆነላቸው እነሱ ነው ምስክርነት የጠራው እናንተ ታውቃላችሁ ማለት ነው እኛ አናውቅም እንደዚህ እንደዚህነ እንደዚህ ነ ብሎ አልተከራከሩም ክፍሉ ላይ ምንም አይነግረንም ስለዚህ ጳውሎስ ብቅው ነው ማለት ነው ለጢሞቴዎስ ይህንን ሊመክር ይህ ብቻ አይደለም በተሰሎንቄም ባገለገለበት ወቅት ከገንዘብ ፍቅር ነፃ መሆኑን አስመስክሯል ጳውሎስ ሁለተኛ ተሰሎንቄ 3 8 ላይ እንዲህ ጽፏል ከእናንተ ዘንድ በአንዱ ስንኳ እንዳንከብድበት ለትና ቀን እዚ ጋር አብሮት የሚያገለግሉትንም ጨምሯል ከእናንተ ዘንድ በአንዱ ስንኳ እንዳንከብድበት ለትና ቀን በድካም እና በጥረት እየሰራን እንኖር ነበር እንጂ ከማንም እንጀራ እንዲያው አልበላንም ይላል ጳውሎስ በቆሮንቶስም በነበረ ጊዜ ለአገልግሎቱ ሊከፈለው ሊደጎም እንደሚገባ ቢያምንም ያንን ነፃነቱን መብቱን በወንጌል ምክንያት ወይም ደግሞ ወንጌል እንዳይነቀፍ እንደተወ ጽፎላቸዋል እንዲህ ብሏል ወንጌልን እየሰበኪው በወንጌል ካለኝ መብት እንዳልጠቀም ወንጌልን ያለ ዋጋ ተናገሩ ይላል ወንጌልን ያለ ዋጋ ተናገሩ ይላል አንድ ቆሮንቶስ ምዕራፍ 918 በዚህ ክፍል የዚህን ሙሉ ሐሳብ ለማግኘት አንድ ቆሮንቶስ ምዕራፍ 9 ቢታነቡ ሙሉ አውድ ያስጨብጥላቸዋል ስለዚህ ይህ ከኤጲስቆጶሶት ጋራ እንዴት ይገናኛል ነው አሁን ጥያቄው ግልጽ መልስ ራሱ ሽማግሌ የነበረው ሐዋርያ ጴጥሮስ ከገንዘብ ፍቅር ወይም ስስት ነፃ ሆነው የእግዚአብሔርን መንጋ እንዲመሩ ሽማግሌዎችን አዟል ሐዋርያው ጴጥሮስ በአንደኛ ጴጥሮስ አምስት ሁለት ላይ ምን አላቸው ሽማግሌዎችን እነዛ አምስት ቤተ ክርስቲያናት ውስጥ ለአምስት ቤተ ክርስቲያናት ነው ሐዋርያ ሥራ ይቅርታ የጴጥሮስ አንደኛ ጴጥሮስ ምራፍ አንድ ቁጥር አንድና ሁለት ላይ ነው እነዚህ ቤተ ክርስቲያናት ያሉት የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስም እንደሚረጩ ዘንድ ለተመረጡት ይልና በጳንጦስና በገላትያ በቀጳዶቂያም በኢስያም በቢታንያም ለተበተኑ መጻተኞች ይችላል ስለዚህ ስንት ናቸው ማለት ነው አምስት አጥቢያ ቤተክርስቲያናት ያሉባቸው እነዚህ ባሉባቸው ውስጥ የሚመሩ መሪዎች ሽማግሌዎች ኤጲስቆጶሳት በየት በጳንጦስ በገላትያ በቀጳዶቂያ በኢስያም በቢታንያም እነዚህ ምን እንዲሆኑ ነበር የነገረው አንዲያ ጴጥሮስ ምዕራፍ አምስት ሁለት ላይ እንዲህ ይነብባል በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ እንዴት እንደ እግዚአብሔር ፈቃድ በውድ እንጂ መጥፎውን ረብ በመመኘት ሳይሆን ጎብኙት ይላል ታዲያ ይህ ገንዘብን የማይወድ ሰው እንዴት ነው የምታወቀው ነው እንዶ አንዳንድ ከልምድ ከንባብ አንዳንድ ነገር እስቲ ለመጠቆም ሊሞክር አንደኛ ኤ ኤጲስቆጶስነት ሽምግልና ለመርነት አሁን ያሉት መሪዎችን በዚህ ለመፈተሽ ይረዳል በመጋብነት አገልግሎት የምናመጣቸውንም ሰዎች ለመፈተሽ በሁሉም መቅጣጫ ይረዳል ለምሳሌ አንደኛ በመስራ ቤት ከሆነ የሰው ሰው ከአንድ መስራ ቤት ውስጥ የሚሰራ ከሆነ በተለይም ደግሞ ይሄ ሰው ሀላፊ ወይም ለምሳሌ ፋይናንስና ንብረትን የሚመራ በመንግስት መስራ ቤት በኤንጆ በድርጅት ውስጥ ሊሆን ይችላል በማህበረሰብ ውስጥ ይሄ ሰው ሲሙ በጥሩ ሚሳሌነት ይጠቀሳል ወይም በመጥፎ ይህ ሰው ወደዚያ መስራ ቤት እንደገባ በተለይም ባጭር ጊዜ ሌላ ድጋፍ ሳይኖረው ተመንድጓል አድጓል ሀብታም ሆኗል ስለዚህ መጠየቅ መጠርጠር አስፈላጊ ነው ማለት ነው ለምሳሌ የሰው ነጋዴ ከሆነት በማኅበረሰቡ ውስጥ ምን ማህበረሰቡ ስለዚህ ነጋዴ ስለሆነ አማኝ ምን ይላል ለምሳሌ በኪሎ በሚዛን ታማኝ ነው ወይንስ በኪሎ በሚዛን ይሰርቃል አንድን ነገር ከሌላ ነገር ጋር ቀላቅሎ ይሸጣል ለምሳሌ በርበሬ ከቀይ አፈር ጋር ዛሬ መንግስት ይዛል አይደለም ፖሊስ ይዛል ይሄ በየቴሌቪዥን መስኮቶቻችን የምንሰማው እውነት ነው አይደለም ሰዎች ይያዛሉ በርበሬ በቀይ ከቀይ አፈር ጋር የሚቀላቅሉ ሰዎች አሉ። ጤፍ ከተፈጨ አፈር ጋር ቅቤ ከሙዝ ጋር አንዳንድ ጊዜ ደግሞ እህል ወይም ዘይት እንደ ዓለማውያን በመጋዘን ደብቆ አሳቻ ጊዜ ጠብቆ ያለ አግባብ ትርፍ ለማግኘት ከሚሸጡ ጋራ ይሄ ሰው ይተባበራል ወይስ አይተባበርም ይሄ ሰው ነጋዴ ከሆነ አሁንም ለመንግስት ተገቢ ግብር ይከፍላል በመክፈል ይታወቃል ታማኝ ነው ወይስ ከመንግስት ባለስልጣናት ጋራ ይሻረክና ይሰርቃል ወይም ደግሞ ግብር ወደ ኋላ ያስቀራል እንደ ገቢው መጠን በይሄ ነጋደ እንደ ገቢው መጠን በደስታ እንደ እግዚአብሔር ቃል በራሱ ፈቃደኝነት ለቤተ ክርስቲያን ገንዘብ ይሰጣል ወይ አስራት በኩራት ሲጦታ ማንኛውም ሊሆን ይችላል ይህ ሰው ደግሞ በቤተ ክርስቲያን ውስጥ ሊጠቆም መሪ ሊሆን የመጣ ደግሞ ከቤተክርስቲያን አንጻር እንመልከት ለቤተ ክርስቲያን ስጦታ አፍራት በኩራት መባ ወዘተ ይሰጣል በነገራችን ላይ ይህ አሁን እየመሩ ያሉትንም መሪዎች ይመለከታል ብያለሁ ሌላው የእግዚአብሔርን ቤት ገንዘብና ንብረት ለምሳሌ ለራሱ ጥቅም ፐርሰናል ሶርድድ ጌን ነው ያለው አደለም ሐዋርያው ያውላል ወይስ ያባክናል ይህን ሰው በደንብ ማየት ያስፈልጋል ማለት ነው የቤተ ክርስቲያን ገንዘብ ለታለመለት ዓላማ ብቻ ለወንጌል አገልግሎት ያውላል ወይም እርሱ ከመሪነት ሲሰናበት ምን ሰራ ለሚለው ጥያቄ ትኩረት አድርጎ ቅድሚያ የሚሰጠውን የወንጌል አገልግሎት ቲቶ ህንፃ በማሰራትና በሌሎች ጉዳዮች ላይ ያተኩራል